በሚታየው ዓለም ላይ ትልቅ ማዕረግ በኢንተርናሽናል ሎ ፒኤችዲ ያለኝ አያለው ትልቅ ማዕረግ ግን እሱም አልጠቀመህም ተሳስረቆች ብለሃል ወይ አትሰራበት ምናት ዛሬ አንተ ቀን ነው አይ ላይ ማይ ሃንድስ ተቅባቱ ወፍረት የተነሳ አንበር ይሰበራል ኢሮፕ ሀገር ማን ነው የሚኖረው? እኔ ኢሮፕ ነው የምኖረው። አንተ አውሮፓ ነው የምትኖረው? አዎ። ከዛ ነው የመጣኸው? አዎ። ያንተን ምን ሲመጣ ሰምቼ ነው የመጣሁት? ኦራዲ አቫሲያ ካቶቭራድ ከአውሮፓ ነው የመጣኸው? ሄያው እግዚአብሔር ምስክሬ ነው። ዛሬ የመጨረሻ ይሆናል። አንተ ሰው ትቶ ሄዷል እኮ ከቤት ተጠራርገው ነው ሄዱት። ብቻህን አስቀርቶ ያስቀመጠህን መንፈስ አያለሁ። እ? አዎ። ያስቀመጠህ ኢቭን ያንተን ሚስታ ያለው ቻው ባይ ባይ ሎክ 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 ብቻህን አስቀርታለች ዛሬ እግዚአብሔር አምላክ ካሳለው ላንተ አይታችሁ አንድ ሰው አሜን ግን አላለኝም ያው ማን ነው አሜን የሚለው ሰው he came from europe just እዚህ ያለውን ፕሮግራም ለመካፈል ነው የመጣው ዘመን ተባርኳል አንተ አንድ ሰው አሜን አላለም አንዳንዱ እዚህ ጎረቤት ሆኖ መምጣት አቅቶታል ሰው ግን ከዛ ከአውሮፓ ይመጣል እግዚአብሔር አምላክ አንተን ሊፈታ ስለቆረጠ ነው እዚህ ጣለ አሜን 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 አንተ ከዚህ በኋላ እያንዳንዳቸው እግር ስር ወድቀው ይቅርታ ይጠይቋል አሜን አላልክም ግን አንተ ኦላ ዲያቫና ሲያ ክላፍ ፓዲያማ አሜን የሳ ካላ ባጋራ ዲያ አሜን ስማኝ ወንድሜ ኢቻ አረጆቻችሁን አንሱ እግዚአብሔር አምላክ በሉስቲ ይሰራል በሉ ይሰራል ታምራት በሉ ታምራት ያደርጋል በሉ ያደርጋል አይ አሜን ትልቅ ማዕረግ ያለው በሚታየው ዓለም ላይ ትልቅ ማዕረግ በኢንተርናሽናል ሎ ፒኤችዲ ያለኝ አይ ያለው ትልቅ ማዕረግ ግን እሱም አልጠቀመህም ተሳስረቆች ብለሃል ወይ አትሰራበት ምናት ዛሬ አንተ ቀን ነው አይ ላይ ማይ ሃንድስ እጆቼን በላይህ ላይ አረጋለሁ in the name of yeshua hamashia በኢየሱስ ክርስቶስ ስም ዛሬ ታምራት ይሆናል አንተ አሜን አሜን ትላለህ አሜን በቅርብ ጊዜ ዶክተሮች እግር ላይ ያገባውን ይሄን ብረት ያወጡታል አሜን ሎክ እህ ጉልበት ብረት ነው እ ማይወጣ ነው ማይወጣ ብረት ነው መዳን ነበርበት አይደንም እሄ መዳን ነበርበት ግን አው ግን አይደንም አይደንም አዳኙ እዚህ አለ አሜን ያ ስሙ እዚህ አሜን ስሙ እዚህ አለ አዳኙ እዚህ አለ አሜን አንተ ይወለ ፊዚካሊ ብቻ አይደለም የምትፈታው በመንፈስ ዓለምም ነው የምትፈታው አሜን አዲያኑ ብራካቱ ኢዲያ ሶፕራ ወንድሜ ሩቅ አመትና ዘመን ላይ ከበቡሽ ክቤ ምን እናት የክስቴ ልጅ ናት ኢዳላሙ ናሲያ ካታሩ ቫዲያማ ስማ ባክስት ዘር በኩል ትልቅ እንደ አድባር አይነት ነገር እንደ ዛፋ ያለው ረጅም ጊዜ ተጠቅመጣ እና ወንዛ ያለው አንተ የተወለድክበት አገር ላይ ወንዛ ያለው እዛ ሩራል ማለት ሰው በጣም ገጠራማ አካባቢ ላይ ወንዛ ያለው እዛ ያንተ ቤተሰቦች በትልቅ ገምቦ የሚያቀርቡትን ደማየው አሁን እኔ ራይት አት ዲስ ታይም እዛ ነው ያለሁት እሱ መንፈስ ከዛ ዘመን ጀምሮ ያንተ የሆነውን ነገር ሁሉ እየመታ ነው የነበረው ዛሬ ግን እግዚአብሔር አምላክ ይፈርድበት እኔ እዚህ ጋር ተቀብ ቆሞ ያለው አሜን ከዚች ሰዓት ጀምሮ ይፈታል አሜን ቀሳርጋችሁ አሜን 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 ለጌታ ለልታና ጭብጨባ ሲላ አዳየራ ከባስ ያማራ ዲያማ እንኳን ደስ አለ you are free እስኪ ነፃ ነኝ thank you ነፃ ነኝ ነፃ ነኝ በል ነፃ ነኝ አባቴ ጌታ ኢየሱስ ይባርክ ተባረክልኝ ኦ ለጌታ ከፍ ያለ ለልታና ጭብጨባ አምጡ አንተን ከዚህ በኋላ የሚነካ ጠላት እግዚአብሔርን እንደነካ ነው እግዚአብሔር ለዘላለም ፈቷል አሜን በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ